ጀምሩ የሚል የለ አረዴ በእናተ ሰማ ስም አሁን እንደሜ አንተ ገና በጣም ብዙ ነገር ይቀራልሽ እንደሜ አባቶች እግር ስር ቁጭ ብለ መማር ያለብህ ብዙ ነገር አለ መጽሐፍትንና የእግዚአብሔርን ኃይል አጣቀምና ብዙ ነገር እየሳትክ ነው በጣም ብዙ ነገር እየካድክ ነው ከዚህ በኋላም ገና ብዙ ነገር ትክዳለህ በዚህ ከቀጠልክ ማለት ነው እስኪ እንደው 150 መዝሙራትን በስሙ የተጻፉለት 77 መዝሙራትን ራሱ ዳዊት የጻፈውን እስኪ እንጠይቀው እስኪ እንደው ለቅዱሳን መዘመር ይገባል መዝሙር አንድ አንድ ብለስቲ ጀምርልህ እኮ ምስጉን ነው ይላል ገና መጀመሪያ ስትገባ ማለት ነው ጠይቀው ብታቀንሮኩ ታቀውም ነበር ሁላንተም ማለት ነው በክፎች ምክር ያልሄደ በአጽያተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ የተመሰገነ ነው ይላል እንግዲህ እንደዚህ ብሎ አላቆመም ዳዊት ለቀኖች ምስጋና ይገባቸዋል ይላል እስኪ እንግዲህ ከድንግል ማርያም በላይ ቅን ፍጡር ካገኘ እስኪ ንገረኝ ለችግረኛ የሚያስብ ምስጉን ነው ይለናል አንተ መረጥከው በአደባባዮችህም ለማደር የተቀበልከው የተመሰገነ ነው ይለናል እንግዲህ ከድንግል ማርያም በላይ እግዚአብሔር የመረጠውና የተቀበለው ፍጡር ሰው ካለ ንገረኝ እስኪ ንገረኝ ከሁሉም በላይ ንገረኝ ምትላለፉን የቀረችለት ኃጢያቱን የተከደነችለት ሰው ምስጉን ነው ይላል እንግዲህ ዳዊት ኃጢያ ሰርቶ ኃጢያቱን ይቅር የተባለለት ሰው እንዲህ ካመሰገነ በሐሳቡን እንኳን ኃጢያ ሰርቶ አማታቅ እመቤታችን ድንግል ማርያም ወላዲተ አምላክ በምን ቃል እናመሰግናት ይሆን በስማብ እስቲ መዝሙር ልጋብዝ እስቲ እባክ መዝሙር እስቲ ማስተዋል ያድለው ቀኔ ካፌ ፈሰሰ ያንቺ ስንያ ወደሰ ማርያም ማርያም ያልኩኝ ሰልፉን መድን አለፍኩኝ ቀኔ ካፌ ፈሰሰ ያንቺ ስንያ ወደሰ ማርያም ማርያም ያልኩኝ ሰልፉን መድን አለፍኩኝ መድኃኔዓለም ልብስ ነው ቀደም ዳዊት እንዳለ አባቶች ስር ቁጭ ብለ መማር ይኖርብሃል ወንድሜ ምንም አታውቅም ከእውቀት ነፃ ነህ የእውነቴ ነው ተማር አንብብ በራስህ ፍልስፍና አትሂድ በመንፈስ ምን አንብብ እስኪ ነገሮችን ወንድሜ ማለት ሚዲያ ላይ ከመውጣትና ከመዝለፍህ በፊት ማለት ነው በመንፈስ ምን አንብብ እስኪ በእውነት ከመበይን በጣም የምታሳዝነኝ አንተ ብቻ ሳትሆን ዘመዶች በሙሉ ማለት ነው እግዚአብሔር ልብ ይስጣችሁ ሁላችሁም ማለት ነው እንወዳችኋለን